ሚኒስትሮች ክቡራን እንግዶች ለአንድ አርሶ አደር እርሻ አርሶ ክረምቱ ካለቀ በኋላ ሃርቨስት ለማድረግ በሚደርስበት ወቅት በማሳ ላይ የሚያየው ዘር የሚያየው ፍሬ የሚሰጠውን እርካታ ከሽያጭ በኋላ ከሚያገኘው እርካታ የሚያንስ አይደለም። ለአንድ መንግስት አንድ ኢኒሼቲቭ ጀምሮ ያ ኢኒሼቲቭ በሁሉ ማህበረሰብ እንቅስቃሴ ውጤት አምጥቶ እንደዚህ ለምስጋና መድረስ በጣም ትልቅ ደስታ የሚሰጥ ስለሆነ እኛም እናንተም እንኳን ደስ ያላችሁ ማለት ወዳለሁ። ቡና የኢኮኖሚያችን ዋልታ እየተባለ መኖሩ ይታወቃል። የኢኮኖሚያችን ዋልታም ነው። ነገር ግን ከቡና ለናገኝ የሚገባውን ጥቅም ከአርሶ አደር ጀምሮ በሀገር ደረጃ በበቂ ስናገኝ እንዳልነበር ይታወቃል። የግሪን ሌጋሲ ኢኒሼቲቭ ሲጀመር አንዱ የትኩረት መስክ ቡና ነበር። ሌላው ሻይ ነው፣ ሌላው ሩዝ ነው፣ ሌላው ስንዴ ነው። የቡናን ብቻ ስንወስድ የዛሬ 5 አመት ገደማ ኢትዮጵያ 500 ሺህ ቶን አይሞላም የዛሬ 5 አመት የምናመርተው ቡና። ዛሬ ከግሪን ሌጋሲ እንቅስቃሴ በኋላ 1 ሚሊዮን ቶን ማድረስ ይችላልች በእጥፍ አድጋለች። 1 ሚሊዮን ቶን አደገ ሲባል በቁጥር ብቻ አይደለም። ባለፉት 5 አመታት ኢትዮጵያ ውስጥ ያለው የቡና ኮንሰምፕሽን ሎካል ኮንሰምፕሽን በከፍተኛ ደረጃ አድጓል። ሰውም አድጓል፣ የቡና ፍላጎትም አድጓል። ነገር ግን የዛሬ 5 አመት ኢትዮጵያ ለኤክስፖርት ያዋለችው ቡና ያስገኘው የውጭ ምንዛሪ መጠን 760 ሚሊዮን ዶላር ነበር የዛሬ 5 አመት። ባለፈው የበጀት አመት 1.4 ቢሊዮን ዶላር አግኝተናል። ተክለናል፣ ለቅመናል፣ ሽጠናል፣ ዶላርም ማግኝተናል። እኛ ደስ ያለን ማን ደስ ይለዋል ማለት ነው። የቡና አተካከል እንደምታቁት በዚህ አመት የተከልነው በሚቀጥለው አመት ፍሬ አይሰጥም፣ ቢያንስ 3 አመት ይጠብቃል። አሁን ያደገው 1 ሚሊዮን ቶን የገባው ቡና ያምናውን ያቻምናውን አይጨምርም። የቡና አተካከላችን ደግሞ የዛሬ 5 አመት 1.2 ቢሊዮን ገደማ ነበር። ባለፈው አመት ከ2 ቢሊዮን አልፏል፣ እየሰፋ መጥቷል። በእርግጠኝነት በሚቀጥሉት 2-3 አመታት 1.5 ሚሊዮን ቶን እንገባለን። ምክንያቱም የተከልናቸው ፍሬ የምናይበት የምናጭድበት ወራት ከፊታችን ስለሚመጡ ማለት ነው። እያንዳንዱ አርሶ አደር፣ እያንዳንዱ ቡና ላኪ፣ የግብርና ሚኒስቴር ሙያተኞች ማየት ያለባቸው መትከል መቀጠል አለበት፣ ከፍተኛ ዶላር ማምጣት መቻል አለብን። በዓለም ላይም የኮፊ አረቢካ መገኛ ብቻ ሳይሆን ትልቁ አምራች የሚባል ስም መያዝ አለበት። ያኔ የኢኮኖሚ ዋልታ ዘፈን ሳይሆን ተግባር ይሆናል። ተግባር እንዲሆን ደግሞ ጠንክሮ መስራት ይጠበቅብናል። 1 ሚሊዮን ቶን ቡና የምናመርት ከሆነ ቢያንስ ግማሹን ሀገር ውስጥ ተጠቅመን ግማሹን መሸጥ ይኖርብናል። 500 ሺህ
تون مالتن بيورو أربع أرباشي تون بنلك بعمت أرامتو سمانشي تون نمنلكو هايون بنشمر أمسلوشي مولا مالتن إيهن مادرقية مايشل سلسا جغناتش اللامي دمو يالن أي مسلينيوم إنا بيورو أربع أرباشي بلاس بمادرق بيانس أمسمتوشي تون لملاك بنتاقا بمامرت باللوجستيكس بالفاليو اديشن بغبيا بزو فتنا اندال يتتوقال غن ايثيوبيا انانتن تسفا سلمتادرك زاري تشلماچو سوتش نغي يمتشلمم سوتش چمر كمنا مرتو گماشون بملاك يتشاله يوچ منزاري ماگنيت اندنچل يبكولاچو مينا اندتچاوتو زندرو لاگنينه وتيت بمجمريا ايثيوبيان بونا امراچ ارسو ادروچ بكفتنيا هونيتا مامسگن افلگالو مكنياتو ولتنو 8.5 بليون ችግኝ ቡና ተከልን ባለፉት 5 አመታት ከዚህ ቀደም ካርሶ አደርጋ የነበረን ችግር ቡና መትከል ላይ ሳይሆን ያረጁ ቡናዎች መጎንደል ላይ አርሶ አደሩ ፈቃደኛ አልነበረ ባለፉት 5 አመታት በብዙ ሺህ ሄክታር ቡና ጉንደላ ተካሂዷል ጉንደላም ተካሂዶ አዲስ ችግኝ ተተክሎ ነው 1 ሚሊዮን ቶን የደረሰው አርሶ አደሮች ተክለዋል ጎንደለዋል ጥራት ለመጨመር ከፍተኛ እንቅስቃሴ ያደርጋዋል ለዚህ ከፍተኛ ምስጋና ይገባቸዋል ነገር ግን ባለፉት 5 አመታት ቡናን ማስፋት ብቻ ሳይሆን ፕሮዳክቲቪቲ ማሳደግ አንዱ ቅዳችን ነበር ማሳደግ የቻልነው በሄክታር ከ1.4 1.5 ኩንታል አልበለጠም 6 ገደማ ነበር እናመርተው አሁን 7.4 ገደማ ደርሰናል ይሄ ማደግ አለበት የሚበልጡን ሀገራት በስፋት ብቻ ሳይሆን በፕሮዳክቲቪቲ ስለሚሻሉ አርሶ አደሩ ጥራትና ቡና ለክ እንደ ልጅ እንክብካቤ ስለሚፈልግ የሚገባውን እንክብካቤ ሰጥቶ ፕሮዳክቲቪቲ ማሳደግ ከኢትዮጵያ አርሶ አደሮች በእጅጉ የሚጠበቅ ነው ብርቶች ናቸው ይሄንን ብርታ ተማስቀጠል ያቀርነው ንቅድ እንድታሳኩ ለአርሶ አደሮች ኢን ፓርቲኩላር አደራ ማለት እፈልጋለሁ ቡና ላኪዎች ባለፈው በጀት አመት የሰራችሁት ስራ ድንቅ ነው እንደ ነጋዴ ሳይሆን እንደ ጋራ አላማ ከፍተኛ ጥረት አድርጋችሁ 1.4 ቢሊዮን ዶላር ኢትዮጵያን ተታገኝ አድርጋችኋል ይህ ትልቅ ክብር የሚያሰጥ ስራ ነው ሁለት ተጨማሪ ነገር ብታደርጉ የምናስበው ነገር ለማሳካት የሚያግዘን ይመስለኛል አንደኛው የቡና ጥራት ቡና በኢሪጌሽን በሚያመርቱ ሀገራት ምን ፋይዳ እንዳለው አይታችኋል አንዳንዶቻችሁም ጀምራችኋል ቡና የምትልኩ ሰዎች በትናንሽ ሄክታርም ቢሆን ምርጥ የቡና አስተራረስ ስርዓትን መሬት ላይ ማውረድ ተጠበቀባችኋል ያን አርሶ አደር ያያየ እንዲማር ማድረግ አለባችሁ መግዛት ብቻ ሳይሆን በእርሻ ውስጥ ኢንቨስት በማድረግ ያ ኢንቨስትመንት ደግሞ ፕሮዳክቲቪቲ የሚያሳድግ በትንሽ ቦታ ላይ ሰፋ ያለ ምርት ምናገኝበትን የዓለም ልምድ ለኢትዮጵያ በማስተዋወቅ ረገድ ከመንግስት ያላነሰ ሚና ከናንተ ይጠበቃል ሁለተኛው በዘንድሮ በጀት አመት አበክራችሁ ብትሰሩበት ብዬ ማሳሰብ መፈልገው እንደ ሀገር ከፍተኛ ገንዘብ አግኝተናል ከነበረው የተሻለ ኤክስፖርት አድርገናል ኤክስፖርተሮችም የተሻለ ገንዘብ አግኝታቸዋል ያ ገንዘብ ግን አርሶ አደር ጋር መድረስ አለበት አርሶ አደሩ ተጠቃሚ የማይሆን ከሆነ ያገኘነው እድገት የምናስቀጥለው አይሆንም የሚታይ የሚጠፋ ነው የሚሆነው ኮንሺየስሊ ምርምር መደገፍ ኮንሺየስሊ የተሻለ አስተራረስ ስርዓትን መፍጠር አርሶ አደሮች ደግሞ እንዲጠቀሙ ማድረግ ያስፈልጋል ያ ሶርሱን ካልተበቀነው ፋውንዴሽኑን ካልተበቀነው ኤክስፖርትን ማዝለቅ ያስቸግራልና አርሶ አደር መጠቀም አለበት እንዴት ነው የሚጠቀመው እንደምታስተውሱት ላለፉት አንድ አመት ገደማ የከተማ ኮሪደር ብለን ከተማችንን ከአፈር ከጭቃ ከነበረ የኑሮ ዘይ ለማሻሻል ሙከራ ያደረግን ዘንድሮ የገጠር ኮሪደር ብለን ጀምረናል የገጠር ኮሪደር ማለት የያንዳንዱን አርሶ አደር ቤት አኗኗር ዘይ መቀየር ማለት ነው ቡና የሚሸጥ አርሶ አደር ከጓሮ እንሰት ካለ ከጓሮ ሽንኩርት ቃሪያ ካለ ከጓሮ ዶሮ ካለ ሁለት ሶስት የሚታለቡ ላሞች ካሉ ሀብታም ነው ይሄ ሀብታም ግን ለሀብታም የተገባ ኑሮ እንዲኖር መንገድ ዳር ቤቱን እንዳያድር ከመንገድ ገባ ብሎ ቤቱን እንዲሰራ በቆርቆሮ አጥር አጥሩን እንዳያጥር በቆርቆሮ አጥር ማጥር የሀብት ምልክት ሳይሆን ያለማወቅ ምልክት ነው
የሀብት ምልክት ማለት በቀርካ የሀብት ምልክት ማለት በግሪን ነገር አጥር ማጠር ነው እንጂ በቆርቆሮ አጥር ማጠር ኪሳራ ነው። ይህን አርሶ አደሮቻችን እያስተማር ቤታቸው ኑሯቸውን ለመቀየር የምናደርገው ጥረት በከፍተኛ ደረጃ ኤክስፖርተሮች ውሏችሁም ስራችሁም ከነሱ ጋር ስለሚያያዝ ይህንን ሀሳብ መደገፍና በከተማ ብቻ ሳይሆን በገጠር ያሉ ዜጎቻችን ህይወት መቀየር አለበት። አንድ መንግስት በሀገር ደረጃ ልማት በሀገር ደረጃ የመለወጥን ሀሳብ ቢያቀነቅን ብቻውን በቂ አይደለም። በሃውስሆልድ ሌቭል ስለሚቀባው ቀለም፣ ስለሚታጠረው አጥር፣ ከብቶች የት መታሰር እንዳለባቸው እያንዳንዱን ቤተሰብ የሚነካና ዲግኒፋይድ ላይፍ እንዲኖሩ የሚያደርግ ካልሆነ በቀር የምናስበውን ብልጽግና አናረጋግጥም። ብልጽግና ማሱ የበዛ እንዲሆን በቤተሰብ ደረጃ የሚነካ መሆን አለበት። በከተማ የጀመርነውን በገጠር ስንቀጥል የእናንተ ድጋፍ በከፍተኛ ደረጃ አጋዥ ስለሚሆን ይህንን ታሳቢ አድርጋችሁ ሞዴል አርሶ አደሮች ሻል ያለ ላይፍ መኖር አለባቸው። ከብቶችና አርሶ አደሮች በአንድ ቤት ውስጥ የማይተኙ መሆን አለባቸው። ከብቶች ለብቻ በጓሮ ወይም ሰብሰብ ብለው የሚኖሩበትን አርሶ አደሮች ከብቶቻቸውን እንደ ልጆቻቸው ቢወዱም ከብትና ሰው አብሮ መኖር ስለሌለበት በገጠር ያለውን ኑሮ መቀየር ያስፈልጋል። ቡናችን በሀገር ደረጃ ከሚያመጣው ዶላር በተጨማሪ የእያንዳንዱን አርሶ አደር ህይወት የሚነካ እንዲሆን አድርገን ብንሰራ ዘላቂነቱ የተረጋገጠ ስለሚሆን ከዚህ አንጻር የእናንተ ድጋፍ በእጅጉ የሚጠበቅ ይሆናል። ኤክስፖርት ካሳደጋችሁና በምርምር ሞዴል እርሻ ዘዬ የአርሶ አደር ህይወት የሚቀይር ስራ ከሰራችሁ በግል ልካችሁ ከምታገኙት ገቢ በላይ እንደ ሀገር ለምናስበው እድገትና ብልጽግና ሚናችሁ ከፍተኛ ስለሚሆን ይህንን እንድታሳኩ በከፍተኛ አደራ ጭምር ላሳስባችሁ እፈልጋለሁ። የቡናና ሻይ፣ የግብርና ሚኒስቴር፣ የሎጂስቲክስ ተቋማት ቡና ስለተከል ስላመረትን ብቻ ሳይሆን በጊዜው ማጓጓዝ መቻል የምናስበውን ኤክስፖርት የሚያሳካ ጉዳይ ነው። ሎጂስቲክስ ላይ በስፋት ካልሰራን ምርቱ ቢኖርም የምንፈልገው ገበያ ጋር ማድረስ ያስቸግራል። የዘመቻ ስራ ልምምድ እንዳይሆን ኢንስቲትዩሽናል እንዲሆን የስራ ባህሪያችን ሎጂስቲክስ ቡና ከሚመረትበት እስከሚሸጥበት የማድረሱን ስራ በከፍተኛ ብቃት መምራት እንዲችል በቅርርብ መስራት ያስፈልጋል። የተመረተው ምርት ቡና የሚያድረው ለኮንትሮባንድ ፍላጎት ብቻ ሳይሆን ማጓጓዝ ባለመቻላችን ጭምር ስለሆነ ይህንን መፍታት ከነዚህ ተቋማት የሚጠበቅ ይሆናል። ሁለተኛው ቫልዩ አዲሽን ነው። ኢትዮጵያ ይህን የሚያክል ቡና አምርታ 1.4 ቢሊዮን ዶላር አገኘሁ ብላ ደስ ስትሰኝ፣ አንድ እግር ቡና የማይተክሉ ሀገራት ግን የእኛም ቡና ገዝተው በብዙ እጥፍ ኤክስፖርት ያደርጋሉ። ወተት፣ ማር ምናምን ጨምረው፣ ትናንሽ ነገር ጨምረው። ቫልዩ አዲሽን ኢምፖርታንት ነገር ነው። በኦፊስ ኤርጎኖሚክስ ያስፈልጋል፣ ጽዱ የስራ ከባቢ ያስፈልጋል። በከተማችን ጽዱ የከተማ የኑሮ ዘዬ ያስፈልጋል። እንዳልነው ሁሉ በኤክስፖርት ዋናው ነገር ፓኬጂንግ ነው። ውስጥ ያለው ኮንቴንት፣ ውስጥ ያለው ቡና ምንም ያህል ያማረ ቢሆን የተዘጋጀበት የታሸገበት መንገድ ያላማረ ከሆነ ሰው ደስ ብሎት አይገዛም። ኮንቴንቱንም ኮንቴነሩንም አብሮ ማሰብ ስለሚያስፈልግ ፓኬጂንግ ላይ ቫልዩ አዲሽን ላይ የግብርና ሚኒስቴር ከግሉ ሴክተር ጋር በመተባበር ሊያስብበትና ሊሰራበት የሚገባ ጉዳይ ይሆናል። ዛሬ እንዳየሁት በኤግዚቢሽን በጣም ጥሩ ጥሩ ጅማሮች አሉ። ይህ እንዲጠናከር እናንተን አደራ ማለት እፈልጋለሁ። ለመላው የኢትዮጵያ ሕዝብ የኢኮኖሚክ ሪፎርም መጀመራችን ይታወቃል። ይህ ሪፎርም ኢትዮጵያን በብዙ መልኩ የሚጠቅም የነበረብንን የኢኮኖሚ ስርዓት የሚፈታ ለማደግ ያለንን ጥማት የሚያረካ ወደፊት እንድንወረወር የሚያግዝ ነገር ነው። ነገር ግን አላግባብ ከዚህ ይጠቀሙ የነበሩ ኃይሎች ከግራም ከቀኝ ያሉ አሁንም ሪፎርሙ በተሟላ መንገድ እንዳይሳካ የሚችሉትን ጥረት ሁሉ ያደርጋሉ። ኢትዮጵያውያን መንቃት ያለብን ከዓለም የተለየ የንግድ ስርዓት ተከትለን የምናስበውን ብልጽግና ማረጋገጥ አንችልም። እኛ ከዓለም እንዳንዱ እንጂ ከዓለም የተለየን መሆን አንችልም። በቡና ኤክስፖርት ላይ
هولت بليون دولار بزيامت انتبك علن يملو عندو تسفاتشن ريفورمو نو ريفورمو بكونترباند ميوتاون بنايك النسال يميل تسفاس لال بزندرو عمت 5 بليون دولار اتقالاي اكسبورت بناساكا امنا ينبرو اكسبورت 4 بليون يماي مولاس لنبرا 5 جبا مالت 20% በላይ እድገት አገኘን በኤክስፖርት ብቻ ማለት ይህ ለኛ ለእድገት ፍላጎት በከፍተኛ ደረጃ የሚያግዝ ነው የቡናን ኤክስፖርት ብቻ ብንመለከት የሐምሌ የናሴና የመስከረም ያለፉት 3 ወራት የቡና ኤክስፖርት በ1984 በ1985 በ1986 አመቱን ሙሉ በሁሉም ኮሞዲቲ ኢትዮጵያ ኤክስፖርት ካደረገችው ይበልጣል የሶስት ወር የቡና ብቻ ከዚህ ቀደም አመቱን ሙሉ ቡናን ጨምሮ በሁሉም ዘርፍ ካደረግነው ኤክስፖርት ይበልጣል ይህ ነገር ቀላል ምርት አይደለም ቀላል እድገት አይደለም እኛ እድገቶቻችንን አበክረን መዘመርና መናገር ማንፈልገው የምናስበው ሩቅ ስለሆነ ነው ድሎቻችንን እየቀመርን እየጠበቅን ለከፍተኛ ምርታ ተባብረን መስራት ይኖርብናል ይሄንን ካደረግን ብልጽግናችን የሚረጋገጥ ይሆናል ብዙ ለንሰማቸው የማይገቡ ዜናዎች ኢትዮጵያ ውስጥ እንደሚሰሙ ይታወቃል ጥራቶቻችን የኢትዮጵያን እድገት የማይመኙ አካላት አንዳንድ ኢትዮጵያን በመጠቀም ጭምር ሰላማችን የተናጋ እንዲሆን ለማታችን እንዳይፋጠን ሙከራ ያደርጋሉ እኛ ባለን ልምድ ሳይፈተን ያደገ ሀገር የለም ያደገ ሀገር ሁሉ ተፈትኖ ነው ያደገው ተፈትነን ፈተናን አልፈን ብልጽግናን እናረጋግጣለን የሚያቆመን ፈተና የለም የሚያቆመን አሉባልታ የለም እኛን ሊያቆም የሚችል ነገር የምናስበው ቦታ መድረሳችንን ማረጋገጥ አንዱ ሁለተኛው ደግሞ ያልተገባ እርካታ ብቻ ዘንድሮ 1.4 በሚቀጥለው 2 ቢሊዮን በሚቀጥለው 2.5 እንጂ አድጓል የሚል እርካታ መፈጠር የለበት ከዚህ ውጪ የሚያሰጋን የሚያስፈራን የሚያቆመን ነገር የለም ለኢትዮጵያ ልክ እንደ ሳይንስ ሙዚየም ውብ የሆነች ሀገር ለልጆቻችን ለማስረከብ የገባነውን ቃል ካለምንም ማወላዳት የምንፈጽመው ይሆናል ኢትዮጵያ ትበለጽጋለች በጋራ በትብብር በቁርጠኝነት እንድንሰራ ስራ ብቻ ኢትዮጵያን የሚቀይር መሆኑን እንድናምን በተለያየ ደረጃ ያለን ሰዎች ከስራ ውጭ ባሉ በአክቲቪዝምና ፕሮፓጋንዳ የሚገነባ ነገር እንደሌለ ማወቅ ይኖርብናል የሚገነባ ነገር በስራና ስራ ብቻ በውጤት ብቻ ነው በውጤትና በስራ ምናምን ከሆነ ብልጽግናችን እሁን መሆን እንደሚችል ተማምናችሁ በርትታችሁ በተባበረክን እንድትሰሩ አደራ ይያልኩ የግብርና ሚኒስትሩ ዛይት ሸለሙ 60 ሰዎች ቀጣሪዎችህ መሆናቸውን አንተ የነሱ አገልጋይ መሆነን በማመን በታላቅ ትህትና እንድታገለግላቸው የሚያዝሁ እንድትፈጽም በጋራ 2 ቢሊዮን ዶላር እንድታሳካ አደራ ማለት ፈልጋለሁ አመሰግናለሁ